ሰላም እንደምን አላችሁ ውድ የዚህ ቻናል ተከታታዮች። መጥፎ ያፍጠረን በጣም ብዙ ሰዎችን ከተለያዩ አክቲቪቲዎች ይገድባል። እንደዚህም ደግሞ የስነ ልቦና ጫናው በጣም ከፍተኛ ነው። በዚህ ዝግጅት መጥፎ ያፍጠረን ከምን ቦታዎች ሊከሰት ይችላል፣ እንደዚሁስ ምን አይነት የሕክምና አማራጮች አሉት፣ በዚህ ዝግጅት እንነጋገራለን። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ አብራችሁን ቆዩ። መጥፎ ያፍጠረን በጣም ብዙ ምክንያቶች ሊኖሩት ይችላሉ። በአብዛኛው ወይም ደግሞ 90% የሚሆነው መጥፎ ያፍጠረን የሚከሰተው በአፍ ውስጥ ካሉ የተለያዩ ቦታዎች ነው። ለምሳሌ ጥርስን መውሰድ እንችላለን። ጥርስ መቦርቦር፣ እንደዚሁም ያረጀ ሙሌት መኖር፣ እንደዚሁም ደግሞ የበሰበሰ ጥርስ ካለ፣ እንደዚሁም ደግሞ የድድ ህመም ካለ መጥፎ ያፍጠረን ከዛ ሊመጣ ይችላል። እዛ ውስጥ በቀላሉ ባክቴሪያዎች ይቀመጣሉ፣ እንዲሁም የምግብ ትርፍራፊ ይኖራል። እንደዚሁም ደግሞ የተለያዩ የአፍ ውስጥ ሴሎች በተለያየ ምክንያት ሞተው እዛ ውስጥ የመቀመጥ እንደዚህ ደግሞ መጥፎ ያፍጠረን የማስከተል ሁኔታዎችን ያመጣሉ። ሌላው ደግሞ የድድ ህመም፣ በተለይ ጅንጅቫይተስ እንዲሁም ደግሞ ፐሪዶንታይተስ ብለን የምንጠራው የድድ ህመም መጥፎ ያፍጠረን በማምጣት ይታወቃል። አንድ ሰው የድድ ህመም አለው ብለን ለማሰብ ድዱ መድማት፣ እንደዚሁም ማበጥ፣ እንደዚሁም ደግሞ ድዱ መቅላት አለበት። ይሄ ጅንጅቫይተስ ብለን የምንጠራው ነው። በአብዛኛው ሪቨርስብል ነው፣ ወይም ደግሞ ችግሩን ሙሉ ለሙሉ መቅረፍ ይቻላል። እንደዚሁ ይሄ ህመም በጣም ሲበረታ፣ እንደዚህ ደግሞ አድቫንስ ሲሆን ፔሪዶንታይተስ ምለው የድድ ህመም ይመጣል። ይሄ የድድ ህመም በጣም የበረታ እንደዚሁም ደግሞ የድድ መሸሽ ያለው እንደዚሁም መጥፎ ያፍጠረን እንደዚሁ ድድ የሸሸበት ቦታ ላይ የተለያዩ ትንንሽ ፖኬቶች ያሉበት እንደዚሁም የጥርስ ንቅናቄ ያለበት እንደዚሁም የተለያየ የጥርስ ቦታ ላይ የድድ መሸሽ ስላለ ችግሩ ያለበት ሰው የጥርስ ህመም ያለበት ሁኔታ ሊሆን ይችላል። ይሄ አድቫንስድ የሆነ የድድ ህመም ፔሪዶንታይተስ ብለን የምንጠራው ነው። ይህም ችግር ካለ ሰዎች መጥፎ ያፍጠረን ይኖራቸዋል። እንደዚሁም ደግሞ ሌላው አፍ ውስጥ መጥፎ ያፍጠረን የሚያስከትለው የምላስ ለውጥ ነው። ፊሸር የሆነ ታንግ ወይም ደግሞ ምላስ የተሰነጣጠቀ ሆኖ እዛ ላይ ምግብ የሚጠራቀም ከሆነ፣ ሰዎች የማያጸዱት ቦታውን ከሆነ፣ እንደዚሁም ደግሞ የፈንገስ ኢንፌክሽን አብሮ ወይም ደግሞ ፈንጋል ኤሌመንቶች ኖረውት አካባቢውን የሚቀይሩት ከሆነ መጥፎ ያፍጠረን የመከሰቱ እድሉ በጣም ሰፊ ነው። ሌላው ደግሞ በአፍ ውስጥ መጥፎ ያፍጠረን የሚያመጣው የቶንሲል ስቶን ነው። ይሄ ማለት ምን ማለት ነው? የተለያየ ጊዜ ወይም ደግሞ በተለያየ ጊዜ የቶንሲል ኢንፌክሽን የተለያዩ ፖኬቶችን ወይም ደግሞ ኪስኪስ የሆኑ ቦታዎችን ቶንሲል ላይ ይሰራል። ይሄ ቦታ ታዲያ በቀላሉ ሰውነት ውስጥ ወይም ደግሞ በምራቅ ውስጥ ከሚገኙ የተለያዩ ኤሌክትሮላይቶች እንደ ካልሽየም፣ ፎስፈረስ፣ እንደ ሶዲየም አይነት ኤሌመንቶች በቀላሉ የቶንሲል ድንጋይ የምንለውን በቶንሲል ውስጥ ይሰራል። ስለዚህ እነዚህ ቶንሲል ድንጋዮች በጣም ነጫጭ ሆነው ቶንሲል ላይ ልናያቸው የምንችላቸው ናቸው። እንደዚሁም በጣም መጥፎ ያፍጠረን በማምጣት ከሚታወቁ ነገሮች መካከል ናቸው። እንደዚሁም ደግሞ መጥፎ ያፍጠረን ከሚከሰትባቸው ቦታዎች ወይም ደግሞ ሁኔታዎች አንዱ አፍ ውስጥ የሚበቅሉ ፖሊፕ የምንላቸው ወይም ደግሞ አፍ ውስጥ የሚበቅሉ ስጋዎች ናቸው። እነዚህ ታካሚ ወይም ደግሞ ችግሩ ያለበት ሰው በአብዛኛው ፖሊፕ ህጻናቶች ላይ በብዛት የሚገኙ፣ አልፎ አልፎ እንደዚሁ ትልልቅ ሰዎች ላይ እንደዚህ ፖሊፖች ሊኖሩ ይችላሉ። እነዚህ ፖሊፖች በተለይ የአፍንጫ ፈሳሽ እንዲኖር፣ ወደ ጉሮሮ የሚመጣ ፈሳሽ እንዲኖር፣ እንደዚሁም ደግሞ አፍንጫ ውስጥ ስጋ እንዲኖር፣ እንደዚሁም መጥፎ አፍንጫ እንዲሁም ደግሞ የአፍ ጠረን እንዲከሰት ሊያደርጉ የሚችሉ ነገሮች ናቸው። አፍንጫ ውስጥ የሚከሰቱ ኢንፌክሽኖች እንደዚሁ መጥፎ የአፍንጫ እንዲሁም የአፍ ጠረኖች ሊያስከትሉ ይችላሉ። ይህም ደግሞ ከዚህ ጋር ተያይዞ የሳይነስ ህመም ያለባቸው ሰዎች መጥፎ የአፍንጫ እንደዚሁም ደግሞ የአፍ ጠረን ሊኖራቸው ይችላል። ምክንያቱም የሳይነስ ኢንፌክሽን ሲኖር በሳይነስ ውስጥ ፈሳሽ ነገር ይጠራቀማል። እንደዚሁም ይሄ ፈሳሽ ነገር በተፈጥሮ ወደ አፍንጫ ፈሶ መውጣት ሲኖርበት፣ ነገር ግን ከሳይነስ ውስጥ በቀላሉ መውጣት ሲያክተው ሳይነስ ውስጥ ይጠራቀማል። ሳይነስ ውስጥ ያ ፈሳሽ ኢንፌክሽን ያገኘዋል። ስለዚህ መጥፎ የአፍንጫ ጠረን እንደዚሁም ደግሞ መጥፎ የአፍ ጠረን ሊያስከትል ይችላል። እንደዚሁም ደግሞ ሌሎቹ 10% የሚሆኑት ከአፍንጫና ከአፍ ውጪ የሆኑ ችግሮች ናቸው። እነዚህ ሰውነት ወይም ደግሞ ሲስተሚክ ኢልነሶች ብለን የምንጠራቸው ናቸው። ለምሳሌ አንድ ሰው የኩላሊት፣ የጉበት እንደዚሁም የሳምባ ችግር ካለበት መጥፎ ያፍጠረን ሊኖረው ይችላል። ስለዚህ እነዚህን በተለይ ቅድም እንዳልኳችሁ መጥፎ ያፍጠረን እንደዚሁም ደግሞ አፍንጫ ውስጥ የሚከሰቱ የአፍጠረኖች ወይም ደግሞ የአፍንጫ ጠረኖች በአብዛኛው ወይም ደግሞ 90% የሚሆኑት አፍና አፍንጫ አካባቢ ያሉ ናቸው። እነዚህ ችግሮች መቀረፍ ይኖርባቸዋል ወይም ደግሞ መቀረፍ የሚችሉ ችግሮች ናቸው። ለምሳሌ ቅድም እንዳልኳችሁ የጥርስ ችግር መቦርቦር ወይም ደግሞ
የበሰበሱ ጥርሶች አፉስ መኖር እንደዚሁም ደግሞ ያረጁ ሙሌቶች መኖር ከሆነ ሙሌቶቹ እንዲቀየሩ ማድረግ እንደዚሁም ደግሞ የበሰበሱና ጥቅም የማይሰጡ ጥርሶች ከዛ ቦታ ላይ እንዲነቀሉ ማድረግ የአፍ ንጽህናን በደንብ ማሻሻል በተለይ ደግሞ ከምላስ ጋር በተገናኘ ምላስ ላይ የሚከሰቱት እነዚህ ነጫጭ ነገሮች ወይም ደግሞ የፈንገስ ኢንፌክሽን እንደዚሁ ካለ የፈንገስ መድኃኒት መውሰድ እንደዚሁም ደግሞ የፈንገስ ምርመራ ማድረግ እጅግ በጣም ወሳኝነት አላቸው። እንደዚሁም ደግሞ የፖሊፕ ወይም ደግሞ ናዛል ፖሊፕ አላቸው በተለያየ የመድኃኒት አማራጮች የፖሊፑ መጠን እንዲቀንስ ማድረግ ካልተቻለ ደግሞ በኦፕሬሽን ፖሊፑ መውጣት ይችላል። ስለዚህ መጥፎ የአፍንጫ ጠረን ወይም ደግሞ የአፍ ጠረን እንዳይኖር ማድረግ ይቻላል። እንደዚሁም የቶንሲል ድንጋዮች ቶንሲል ድንጋይ ከዛ ቦታ ላይ እንዲወገድ እንደዚሁ በማድረግ መጥፎ የአፍ ጠረን እንዳይኖር ማድረግ ይቻላል። እንደዚሁም የሳይነስ ሕክምና በማድረግ እንደዚሁም ደግሞ ሳይነስ ውስጥ የተለያዩ እንደዚሁ የሚበቅሉ ነገሮች ይኖራሉ እንደ ሲስት እንደ ቲዩመር አይነቶች እነዚህንም እንደዚሁ ከዛ ውስጥ በማስወገድ መጥፎ የአፍ ጠረን እንዲሁም ደግሞ የአፍንጫ ውስጥ ጠረን እንዳይኖር እንደዚሁ ማድረግ ይቻላል። እንደዚሁም ሲስተሚክ ፕሮብለም ያላቸው ወይም ደግሞ ከአፍ ውስጥና ከአፍንጫ ውጪ ያሉ ችግሮችን በተለይ የጨጓራ ህመም ያላቸው ሰዎች የጨጓራ ህክምና እንዲሁም ደግሞ በደንብ ምርመራ በማድረግ ወይም ደግሞ የኢንዶስኮፕ ምርመራ በማድረግ የጨጓራ ቁስለት ካለ እንዲሁም ደግሞ የጨጓራ የአሲድ መብዛት ካለ ህክምናውን በማድረግ እንደዚሁ መሻሻልና መዳን ይችላል። እንደዚሁም ደግሞ ሌሎች የሲስተሚክ ዲዚዞች ካሉ እነሱን በመታከም መጥፎ የአፍ ጠረንን እንደዚሁም ደግሞ የአፍንጫ ጠረንን ማስወገድ ይቻላል።